بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، يقول النور عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه: تنزيل من حكيم حميد. والمؤمنون والمؤمنات بعضهم أولياء بعض، ويعملون بالمعروف وينهون عن المنكر إلى آخره. يتبرج الله باروج سوامي روج ذاكر روج عابد روج باتك عليه الله لوجده علماء يوفقات الله لون جمرة ومسكت الله. السلام عليكم ورحمة الله وبركاته. بتسألتني أجر ساعة وين يعني ساعة لاي الأسئلة اللي في فلقة الملك تقولون أن بعد جلوكم يتوسلون تمهل كبروغرامو على مقارا بميد منكو ودناتل ماستلالف موكرالو من نشاي بيجي يجي نبرو رئيس سفعي لكزي فلقال لزي عينت بروغرامم أسفل لاغينو من البعض بلي لاغزي يهني مسلا ليلة قنبار ميكيني كوهنا بزان وقت لماستلالف موكرالو ويلكمو كان دار نبنو موچنا عطوشكارا بممكاتر أنا وراسي بمزجات عن البروغرام لا نكنا يعني ياس بعنا لازم يكون ده جامعة إن ده سندنا تقدر جوب بيمسك نيتا لزاريكن كده ما بمشن جوري سيناكر ولا تشلون ده لين كتبناه مرتاو ياسكن كتار عندهم سوبيون وده كفر نهيد كلا نجرا له لمسلمون جيوا استقر ساعات ما يميونه عند سوبيون جو ولكن بسلمنا سم نورو يسلمنا مسرات السبوت على وكسهم وانهونو في كفر يكبر بطبنا يكبر كاتو ان يازي مدرلاي طوال قرص يبلان يفرطا وصولو مقب يبلان يتتان يلبسن بمن نوربت حاجر وسط قرآننا حديثنا نقلل يتمرن بتنو يتمارنو يستمارنو بمن لبات مدر لاي كما تحكلاتشن سووش تنستو سيكفرو إن يامن يسرانو يميلو يستيي كان حديقا قرآن الله قرنو حديث النبي عليه الصلاة والسلام مرينو دقامينو برهانو يه إيال سووش بمن مكناتنو يميكفرو يميلو الرعزو نيجال ليلة سلطانة يفلقا ليلة ويجيت يفلقا مئمنان ارسل ارسال جو كثيرو لكثيرو رداتو اشنا جو رأى الله القرآن قدو مهبالا ينو تكون نمو كبوت مالك ببقو يزال كمن فلمو يكالك كلال عندنا نيانت وقنو تشاكم كثيرو جميم كوم روج كمن فراتو اسكدمو عمر بالمعروف النام نحي عن المنكر بولد تقرو قومو بيهيد ما عندهم زرروا لآيين من يان إما يونجل لعندنا جرنا لمن ليسلمو يا يونال ليسلمو يا مكرونا لمتعبو الدنيا هونين كتغنين مالا هونين على مجنين تاتسل زي درجة لاتو سرعا إيه بتعب ديكو تشالي ميقبانا درنا إما أنكو مسلم قادم يروب لا عند مسلم كفر ديبا ليان كبتبان كبر وكناتهم الله تبقى إياكي أسكب توانسي وكيف تكفرون وانتم تتلى عليكم ايات الله وفيكم رسوله تيتنا متكلوتنا ديلا قران النهر تراوج مشكم يا قاطعجو سمعنا مدر مشكم يا قاطعو قران ان انت لا يتنبب يسمعجو يا وقاجو يا نبباجو يا نوراجوبت معناته وفيكم رسوله ملك تانيا مولو سنناتو سايك النس معلتنا نيانا سوج من كان عمسو من ناشاش الودي سايك النس الزوو تولي طيب سوج لا من دمنا وسوك إسلاميهن كمسر دين يميوتو مكنياتو من دم وكيف تكفروني كاستو عالقواتشو عندان يمكفر يا منقروش وست عندو من دو تاك الله تنجيقر باعلاتو جاتشونا سرقو جاتشو سرقو جاتشو سرقو جاتشو كيزي للمسلمين بتعب ليجوا هنا هنيتا يعكبروا التريبرسال لهؤلاء المسلمين تني شفاف فلا للمسلمين هذا
بتنشافه المسلم زك العلاء وين دمو لتزن عقاله المسلم جماعة مسجد دم ما الملابس مسلم لهجاب أدنى مثال الإنداد لون الجل مسلم يتري نفسه ترى زعم ترى ما ترى النبي صلى الله عليه وسلم ترى أكبر ولا إلا به يبالن أي كده بزاك قدامي نسو سبق الله تشو مزمور الله برنامج تشو براسا تشي تكناجنا كنيا بيشو تاسب يلم القران حسب هذا نسام زوت عليه بميسبكو سبكا لباچو درك الى انما مسلموچو علمدوتما يابوكو نغير يال قتلوس من الله مزمور يزمرال مزمور من الله شبشابو الله چبچبا الله ي ميوزيك انسترومنتو يياندالو شو لب يمتال بيز درامو لبيتشا اورغانو لبيتشا زيغا ليتيتارو لبيتشا زي يموزيكا مسارو يقوتو على الدراسو سيبتبطو وسط ينبرو يالناسو ييمان دراشو يطفانا اندنسو مورغرد يجمران خلاص تملسو هيدو اندنزي عين سوت صلاه بيسو يمسلاكو اسلمناچو اسافراچو تلالاچو تتمقوا بزفن بسبكا بمزمور تتمقوا ወደ ሙስሊሞቹ ሲሄዱ እንዲንይና ሊጨንቃሉ ኩምድን እንዲሽፍና አርጉ መልበስ ተላለ ይጀመራል በዛው ማለት ነው። አላህ ምን አለ? ولا تتبعوا خطوات الشيطان انه لكم عدو مبين خطوات በዚህ خطوه شيطان ወደ ራሱ ይወርሳቸው ልባቸው ተውጧል الذي يوسوس في صدور الناس باور አለዛ ላይ ማለት ነው ድጋፍ ሰላገ ይሄ አንዱ መውጫ ነው ለማለት ባጭሩ ላስቀምጠው እዚጋ ሌላው ሙስሊሞችን ሸኩስ ሊጨምሩ የሚችሉ ጥያቄዎችን ማቅረብ ነው ለሴቶች እንዴት ነው እስልምና ከአንድ በላይ ሚስት አቁ የሚል ጥያቄ ሷ ሴት አይደለች ያቺም እኮ ሴት ናት ምንድነው እሱ ነገር እነሱ ጋር ጸደት ንጥጥ ያለ ከአንድ በላይ ታጉ የሚል ህግ እንዳለ አይነት ተደርጎ ነው ይሄ ጥያቄ የሚቀርበው እዛን ጊዜ ሴት ከሆነች እንደ ኢማኑ አመጣን ልትንገዳገር ትችል ይሆን በቁርአኑ ያላት አቂዳ ጠንከር ያለ ከሆነ ይሄ ምንም ማለት አይደለም ፍቃድ እንጂ ትእዛዝ አይደለም ምትል ከሆነች ማሻአላህ ማጥቃት ትጀምራለች ማለት ነው እሷ ራሱ ይሄ ትእዛዝ አይደለም ፈቃድ ነው ፍቃዱ ደግሞ ያአላህ ነው ያአባቶች አይደለም ያሀገር ሽማግሌ አይደለም هي الله فقال فانكحوا ما طاب لكم من النساء مثنى وثلاث ورباع يا له الله سوچ بفقادنيت يميتغبروت يماهبرايوت عنده زرف نو باجو گنسكي كتقو انصارن ميوسكي بيبان تقمو بركاتا نو يزرزر يچنا اسكي كودي هون انچن دمو عند تياقي لتايق شانت دمو عند تياقي لتايق تبلو متايق كالتچاله شكون اند صنسو يهدا تياقي مسلموچ معناتا ድረነሱ ተመላሽ ጥያቄ መቅረብ አለበት ምን ጥያቄ ለሙሉ ክርስቲና አንድ ካንድ በላይ የሚል የለም በጨራሽ እግዚአብሔር ለአዳም አንዲት ምንስ ነው የሰጠው አንድ ካንድ ካንድ ለአንድ እንጂ ሁለት ለአንድ ሶስት ለአንድ የሚባል ነገር የለም እንደዚህ አይነቶች ምን አይነቶች መሰላችሁ ድብን ያሉ ተደል ጃሂሎች ስለ መጽሐፋቸው ጨራሽ የማያውቁ ናቸው ተፈተው የተለቀቁ እንደ ተናካሽ ውሻ በሰው ላይ የተለቀቁ ሰዎች ናቸው አያውቁትም መጽሐፍ መጽሐፋቸውን የምታቆ ሆነ ከለታት አንድ ቀን ጥቅስ ሲጠቀስ የሰማች ሆነች ያቺ ተጠያቂዋ ሴት ጥያቄ ልትጠይቅ ትችላለች በመጽሐፋቸው ውስጥ እኮ ትንቢተ ሕዝቅኤል በምዕራፍ 23 ከቁጥር 1 እስከ 5 ድረስ እንደው ሰዎች አሉ ማግቡ የሚለው እግዚአብሔር ራሱ ሁለት ጋለሞታ ሴቶችን አግብቶ ልጆች ወልደውለታል ምን ጌታ ይቅር ይበል ሊሉ ይችላል ይዛሳት ማለት ምሰው ምጽፉ ጽሁፍ አለ እዚህ ጋር ፊልድ ላይ ታቁታላችሁ ይሄ ጌታ ይቅር ይበልሽ ይበልህ ይባላል እኔ ጌታ ይቅር እንዲለኝ መሰግደታለሁ እስትግፋር አደርጋለሁ እኔ ማጠው ጌታ ይሄ ሌላ ይቅር የሚለኝ ጌታ ግን የለም ስለዚህ እዚህ መንሳት አንቺ ዛራት ውስጥ አለ የለም የለም የውጥም ይተስከል ማራፋ ያሱት ኮክተራን እስከ 5 ድረስ እንደውም እስከ 20 ይዘልቅ ይችላል ሌላ ምን እናመጣለን የሰለሞንም ሚስቶች የዳዊትም ሚስቶች የሙሴን ሁለት ሚስቶች የአብርሃምን ሶስት ሚስቶች ከጦራን ጨምሮ ማለት
ያዕቆብን ሁለት እህትማማች ራሄልና ሊያን ያገባበትን ሁለት ሚስቶች ከነገረዶቻቸው አራት ሚስቶች ይሄ ለመሆኑ የተጻፈው ቁርአን ላይ ነው ነውስ ባይብላችሁ ላይ የለም አለ መልሳው ካለ ምን ትሆኛለሽ ምን ታረጋለሽ ከሌለ ምን እናረጋለን በዚህ መሰረት ቁልፍ ታረግና ወደ ባይብሉ ንባብ ትገባለህ ማለት ወደ የተጽፎቹ እንደው በጣም የሚገርመው እኛን ከአንድ እስከ አራት ድረስ ባለው እንደውም ሰባት አጉ ብለዋል ይሉሃል እስከ ሰባቱ ድረስ ያለው ይቃወሙና የሰለሞንን 1000 ሚስቶች ይደብቃል 700 ሚስቶች 300 ቁባቶች አሉት አንደኛ ነገስት ብሉይ ኪዳን መጽሐፍ ውስጥ ማለት ነው ሰለሞን የዳዊት ልጅ እንደ ባይብላቸው ነው ማወራው ስለ ነብዩላህ ሱለይማን ስላልሆነ ያነሳ ነው ማለት ነው ዳዊት ወደ 20 የሚሆኑ ሚስቶች እንዳሉ በርካታ ልጆች እንዳሉ ተነግሯል ሰለሞን 300 ቀንበት 700 ሚስት ወደ ምሩሰን ተበይ ነው 1000 እና አንድ ጊዜ ጥያቄ አቀረበለው የ1000ዎቹ ሚስቶች ስማቸውን ያጣቸዋል እየጠየቀ ራሳቸው ናቸው የሳቁት ክርስቲያኖቹ ማለት ገርሟቸው ግን እኮ ይሄ ኃጢያት ነው አሉ ሰለሞን ኃጢያተኛ ነው አሉ ይሆን ይችላል በማን ሳቤና በማን ግምት እናንተ ወይስ በፈጣሪ ህግ በማን አይ በፈጣሪ ህግ ቢሆን እግዚአብሔር ለአዳም አንዲት ሚስት እንደሰጠ ወደዚህ ነው ቶሎ ብለው የሚሄዱላችሁ እቺ ነጥብ እንዳናረዝማት እንጂ ቶሎ ብለው ወደ አዳምና ወደ ሔዋን ባለና ሚስትነት ነው የሚሄዱላችሁ እሱንም ቢሆን የምታሳርፉበት ቦታ ሊኖር ይገባል እኛ ሙስሊሞቹ ማለት ነው በአዳምና በሔዋን ዘመን በባለና ሚስትነታቸው አያኗኗር ዘመን ውስጥ ሌላ ሴቶች ነበሩ ከታምጡት ያቋርጥ ያልተሰጠው ታይ ከዛ በኋላ ከነሱ አብራ ከተገኙ ልጆች ውስጥ ወንዶችና ሴቶቹ ናቸው የተጋቡት ወላ ሌላ ሴት ተፈበረከላቸው ለአዳም ወንዶች ልጆች ወንድምና ታርለ የተጋቡት አሁን ላይ አንቺ ወይም አንተ ከእህትህ ጋር ከወንድምሽ ጋር መጋባት ትችላላችሁ ብትል አይሆንም ነው የሚለው አው ህግ እንደዛው ተለዋውጦ አሁን ወዳለንበት ዘመን ሲመጣ ደግሞ ነቢያት በተለዋወጡ ቁጥር ህግጋቶቻቸው እየተሻሻለ እየተለዋወጠ በአላህ ሱብሃነሁ ወተዓላ ህግና ፍቃድ ማለት በዛ መሰረት ሲወርድ ሲዋረድ የመጣው ህግ ከድሮ ህግ ጋር አንድ መሆን አለበት ማለት አይቻልም በዚህ መልኩ ቁርአን ሁሉን ነገር አቅፎ አስተካክሎ በፍትህ ነው እየመራ ያለው አንድ ወንድ አራት ሚስቶች ቢኖሩት ለሚወልዳቸው ልጆች አባትነቱ አንድ አባት ነው ሴቷም ለወለደቻቸው ልጆች አንድነት ነው የምትሆነው ይሄንን አይነት ጥበብና እንዲህ አይነቶቹን ጥቅም ያላቸውን አይነት አካሄዶችና እይታዎችን አያዩ ብቻ ለማነወርና ሙስሊም ሴቶች በዚህ ጉዳይ ላይ እርግጠኞች ነን መቅናታቸው አይቀርም ከሚል ተነስተው ነው ጥያቄ የሚያመጡት ተግባብተን የሚያሳዝነው ግን አንዳንድ ወንዶች ቢሆኑ ከኛ መሃል አብርክት ይሄን ማን ይከብዳል እንደ ዘመናችን እንደ ጄኔሬሽን ሁኔታ ሲታይ ለህና ሽምድ ምድ ብሎ በቃ ይጠወልጋል አንዳንዱ ልክ ሊያነውሩና ሊያስነውሩ ያቀረቡትን ጥያቄ ራሱ ነውሩን ለራሱ ይሸከመውና ይለብሷል በአለማችን ከአንድ በላይ በገቡ ወይ ሚስት በሆኑ ከሆኑ እናቶች የተወለደው የህዝብ ቁጥር ሰፈር ይቆጠር ቢባል ይደረሰበታል አይደረስም የኢትዮጵያንም ዋጋ ይቻል ከአንድ በላይ በሆኑ እናቶች ከአንድ በላይ ሚስት ከሆኑ እናቶች የተወለዱ ስንትና ስንት ዑለማ ምሁራን የማህበረሰቡ ክፍሎች ስንትና ስንት የተባዙ ወበስተ ምንሁም አሪጃለን ከቲሮ ወኒሳ አልኳል ከማን ነው ታዲያ እንደ ጉዳይ ከድንጋይ ስር ነው እንደሚበቅል ከጋብቻ ማግስት እኮ ወደ እነሱ አሁንም መለሰ ስትል የልጅን ጉዳይ አስተመረቀን አግብተሻ ስለታል ምን ማለት ነው ልጆቻሉሽ አዎ ሰሚ አራት ኪታብ ስንተን አትግባባል አንተ ስለምታክ ችግራቸው ብዙ ማጥነታል ባየር ላይ መጡ ናቸው እንደነዚህ አይነቶቹ ማለት እስላም ላይ ከኒካህ ውጪ የሆነ ልጅ ዘር ህጋዊ ወራሽነት የለም ተሳስተን ስለዚህ አላህ ምን አለ لا تبديل لخلق الله ይሄ አላህ ፍጥራ እዚህ ወልኮነ ምን ሄደው ማለት ነው እዚህ ነው ብቻ ደቂቃ ያለከ ነው ገና ወደ ራሴ አልገባው ሰዓት ይያዝልኛ ለባከነ ሰዓት ተይዙ ይቆጠር ይሻላል ሌላው ኢየሱስ ክርስቶስ ላንቺ ስላንተ ሲል
بقرانيو مسكن لاي بيجا هونوال يقول هولي سلم ياورو لاندان دي عقيدة دكمت لالباتشو مسلمون جونت مسلوي كاروال هولي سلم يقول يسوع كريستوس هلو بهلو نو ألفا نو أوميغا نو هاليلويا كان ندم ساتشو سياغوار دمو كتسما بفرحاتي تجنب باسونت يالو سو كاكلت تلمي هذا لما درجة تاسك بتوت كارك أتراس في السماء يلا سليم يسوع كريستوس مسكال على مسكال أن دفتا هلو تولد تكسوت ميتشا أنا يعهم لزالي لتشي بوتا ميتشا ما درباتشو هلو تولد تكوران آية عندك كوران آية هلو تكوران آية تفكرتوا عن جمرة ليه بعدين بتسمع سورة النساء قرآن أجلنا يرجعت قامي هون زبر ما يشوف لا يعطيه الباطل من بين يديه ولا من خلفه تنزيل من حكيم حميد يتبالى آية ما كقرآن على جوست وبكفرهم وقولهم على مريم بهتانا عظيما وقولهم إنا قتلنا المسيح عيسى بن مريم رسول الله وما قتلوه وما صلبوه من نير الله يكون نير قال قدروا ثم قال سكروا فلقوا نبي لكن قال سكروا ما قدروا وإن الذين اختلفوا فيه لفي شك منه بس شو مقدر الكدة إليه ترد عريفت كما ودك الليلة بميلوا تمسرة قال قدروا ما سكروا وما قتلوه يقين يجير تاني ضرفه الله إليه وكان الله عزيزا حكيما رفع عيسى ببدنه وروحه حيا موتى ادرا بمنفس ما ادرا هي هو كنا قالوا هي هو الله نسوا ود السماء يقولون يتناق لا الله سبحانه وتعالى بوتان ستالاچ يميلو كنوچن كوديو كزچايا يمارو نغير يمون يكبر برفع الله اليه اقطعن تقومو معناته ይህን እንዳለ ሁላችን በግንዛቤያችን ስለላለ እንለፈውና ወደ ባይብሉ ነጥብ እንይስኪ ዮሐንስ ወንጌላዊው የሚባለው ዮሐንስ ከጻፋቸው አምስት መጻሕፍቶች ውስጥ አንዱ ወንጌል ነው ሁለተኛው ራእይ ነው ሶስተኛና አራተኛ አምስተኛው ደግሞ መልእክቶች ናቸው ዮሐንስ መልእክት 1 2 3 ወንጌሉ በምዕራፍ 7 ቁጥር 32 ጀምሮ ያለውን سنመለከት ፈሪሳውያን ህዝቡ ስለ እርሱ ስለ ኢየሱስ ክርስቶስ ማለት ነው እንዲህ ሲናገሩ ሰሙ የካህናት አለቆችም ሎሌዎቻቸው ላቁ ሎሌ ምንድነው አሁን ዘመናችን ጋር ደግሞ ይባላል ወጣም አድርግ ያልከውን የሚያደርግ እዛ ጋር ይበለው ካልከው እሚል እሱን ላቁ እነሱን ላቁ ሊያስይዙት ይሄን ጊዜ ምን አላቸው ጥቂት ጊዜ ከእናንተ ጋር ቆያለሁ ወደ ላከኝ መሄዳለሁ ትፈልጉኛላችሁ አታገኙኝም በአጋጋቱ ተሞታላችሁ ይላል ተክሱ የኛ ሙስሊሞች ጥያቄ ወጭ ሲያት ላይ ላንተ ሲል ላንቺ ሲል በዛ ሆነ ተዘቀለ ምትሉት ኢየሱስ እኮ ያው አታገኙኝም አልሞትም አልሰቀልም ይያለ ምንድን ነው እሱ ነገራችሁ ተላል አንተ ተጽኖ ፈጣሪ መሆን መቻል አለብህ አንቺ ተጽኖ ፈጣሪ መሆን መቻል አለብሽ በዚህ ጉዳይ ላይ ማለት እንደ ጥያቄነትም እንደ አስረጅ እንደ አስተማሪ እንደ ሃይማኖት የበላይነትም ጭምር ተጽኖ መፍጠር መቻል አለብህ እኛ ከተጽኖ ስንወድቅ የለብን ቁርአንን የሚያህል በቂ ሁዳ ኑር ይዘን ማለት ስለዚህ እዚህ ጥያቄ መልስቶ የታገኝተው ሰቀሉት የታገኝተው ገደሉት ባይብሉ ይሄን ነው የሚናገር እንደውም እዛው ቀጥሎ ያለው ምዕራፍ ላይ ምዕራፍ 8 ከ ምዕራፍ 8 ቁጥር 21 ላይ እኔ ከላይ ነኝ እናንተ ከታች ናችሁ እኔ ከዚህ ዓለም አይደለሁም እናንተ ከዚህ ዓለም ናችሁ በኃጢአታችሁ ትሞታላችሁ እኔ ወደሚሄድበት ልትመጡ አትችሉ አለ ዝግ ነው አይደል ታዲያ ኢየሱስ ቢን ነው እንደሰቀሉት ኢየሱስ ማን ይሰቀለሽ እንደማይሰቀል ራስ ተናገረ ጳውሎስ የተናገረውን እንደግማለን ባይመረጠም እሱ በሐዋርያነት ብዙ መጽሐፍ ጽፏል የማርያም አንዲት ስሟን ያልጠቀሰበት የሆነ 14 መጽሐፍ ጽፏል ከዛ ላይ ዕብራውያን የሚባል የመጨረሻው 14ኛው መጽሐፍ ላይ በምዕራፍ 5 ቁጥር 7 ላይ ይላል ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋራ ምልጃን አቀረበ ማ ኢየሱስ ክርስቶስ ማለት እግዚአብሔርን ስለመፍራቱ ተሰማለት ይላል እንጂ እናንተ ፈሪ አምላክ ነው እንደምታመልኩት ብለ ጠይቆ ዲሁ አያይዘህ ማለት እንደገና አልቃሽ አምላክ ነው እንደምታመልኩት ብለ አያይዘህ መጠየቅ መቻል አለበት ተጽኖ ፈጣሪ የምትሆኑ የዛ ጊዜ ነው የሳይኮሎጂ ጥበብን መጠቀም ያለብህ በዚህ ሰዓት ማለት
የነሱን አምሮ ሊሸፍት ከሄደበት ቦታ መቆጣጠር የምትችለው በእንዲህ አይነት ጥያቄዎች በራሱ መጻፍ ላይ ማለት እንዲ ከሞት ሊያድነው ወደ ሞት የሚያድነው ማን ነው የሚድነው ማን ነው ኢየሱስ እግዚአብሔርን መንፈስ ቅዱስን ሶስቱም አንድ ናቸው ሲባል አንድ ከሆኑ ወይ እንደ ኢየሱስ ማልቀስ አለባቸው ሶስቱ በቃ እጅ በእጅ ከሆነ ጉዳዩ ነጭ ነጫን እናውራ ከተባለ ሶስቱም አብሮ ማልቀስ አለባቸው ሶስቱም ምልጃ ማቅረብ አለባቸው ወዴት እንደሚያቀርቡ አይታወቅም እንዲህ አይነት መልእክት የተሰበሰበበትና የተሞላበት የሆነ መጽሐፍ ነው መሪ ተብሎ የተያዘው ቁርአን እዚህ ጋር ተጽፎ ማለት ወከይፈ ተክፍሩነ ወአንቱም ቱትላ አለይኩም አያቱላሂ ወፊኩም ረሱሉሁ ምን ያዕተሲም ቢላሂ ፈቀድ ሁዲያ ኢላ ሲራጥ ሙስተቂም ኢዕትሳም መያያዝ በኪታብና በሱና ላይ የተያያዘ ኡማ አይደለም ሊያከፍሩት ሊከጅሉት እንኳን ሊያስቡት እንኳን አይችሉ ብቃትና ተመንካሪው ይወስናል ማለት ነው። አንድ ዮሐንስ ወንጌል ጥቅስም ያቀረቡታል ዕብራውያን ጀምሪያል። እሺ እግዚአብሔርን ስለመፍራቱ ተሰማለት ይላል ዕብራውያን ምዕራፍ 7 5 ቁጥር 7 ላይ። ኢየሱስ ክርስቶስ ፈሪ ነው፣ ፈጣሩና ፈጣሪው ፈሪ ነው፣ አምላኩም ፈሪ ነው ከተባለ በኋላ ምኑ ላይ ነው ጌታ የሚባለው? ምኑ ጋር ነው አምላክ የሚባለው የሚለውን ጥያቄ አብረን እናቀርባለን። እኛም እናቀርባቸው ጥያቄዎች በአጠቃላይ አይመለሱም። ለዚህ ነው ብዙ ጊዜ ሙስሊሞች ተጽዕኖ ፈጣሪዎች ሆነን ከነሱ በቁጥር ስፍር ይሄን ያህል ነው የማይባል ህዝብ የሚሰልመው። ለዚህ ነው ቅድም ከተባለው አንጻር ግን ለእኔ ገሪብ ነው። እርግጥ የማውቀው ነገር ቢኖርም ማለት ሳምንት ሁለት ቀን እንደዚህ ቸርች የመሄድ የመመላስ ይሉንታ ሊሆን ይችላል። ይሄ የይሉንታ ሁኔታ ምክንያቱም አንድ ወቅት ላይ የሆነ ውለታን ለዋለ ሰው የምታደርገው ነገር ሊኖር ይችላል። ያ ግን ዲንን አይደለም የሚሰጥለት። ለዲን እኮ ህይወት ነው የሚሰጥለት እኮ ህይወት የህይወት መስዋዕትነት ነው የሚከፈለው ለኢስላም። ሰሃቦቹ እንደከፈሉት ነቢዩ መስዋዕትነት እንደከፈሉት ለሰላተ ሰላም የተለያዩ ገዝዋዎች ላይ የተለያዩ ሹሁዳዎች እንደተቆጠሩት ያ ሁሉ የሚታሰበው እኛ ጋር ከምን አንጻር እኔ ምን አደረግኩ ለኢስላም፣ እኔ ለኢስላም ምን ሆንኩ፣ ከገንዘቤ ከእውቀቴ ከጊዜ ከጉልበቴ ምንድን ነው ያደረግኩት የሚለውን ነው ማያያዝና ከዚህ ጋር ማስተያየት ያለብን እንጂ በኢስላም ለእኔ ምን አገኘው እስላም ለኔ ምን አደረገልኝ የሚለውማ ከሆነ ጀነት የለም ጀነት። እንዴ ምን አደረገልኝ ምን አገኘው ከመባላችን በፊት ራሳችንን አገኘንበት እኮ እስላም ላይ ትልቅ ነገር አይደለም ይሄ። ራሳችንን አገኘንበት በቁርአን ምዕራፍ 30 ቁጥር 30 ሱረቱ ሩም ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون. አላህ ስብሐነሁ ወተዓላ እኛ ከምንለው ቀይ መስመር ከሚባለው የበለጠ ነው ያሰመረው። እዚህ ኢስላም ፍጥረተላህ ነው አለ። ሶቹሳ ፈጠረናስ አለይሃ በእስላም ውስጥ ፈጠራቸዋል። ራሳችን እናገኝንበት እስልምና ከዚህ በላይ አስተዋጽኦ ማንነታችን ወንድነታችን ሴትነታችን ሰውነታችን እናገኝንበት ከዛ በኋላ የኛ መስዋዕትነት ይብት ነው። በጣም ጻቦች እኮ 10 ነፍስ ኖሮኝ 10 ጊዜ የሞት ወይ ደግሞ 10 ነፍስ ኖሮሽ 10 ጊዜ የሞት ብትነሽ ከመሐመድ መንገድ አለመለስ ጀግኖቹ ሰሃቡ ዝነኞቹ ማለት የወለደቻቸውን እናት ለላኢላሃ ኢላላህ አሳልፈው ቤዛ እስከምትሆን ጊዜ ድረስ ይገልጹ ነበር። አቋማችን ይሄ እስካልሆነ ድረስ እስልምና ላይ አለን ማለት እርግጠኝነታችን እዚህ ድረስ መጥቶ እስካልደፋ ቦታውን እንዳይለቅ ንቅንቅ እንዳይል እስካልጸና ችግሮች እየተደጋገሙ መሄዳቸው የማይቀር ነገር ነው። ዛሬ ላይ 2-3 ጥቂት የሆኑ እህቶች ወይም ወንድሞች ከኩፍር ጋር ያላቸው ቀረቤታ ቅድም በተባለው መሰረት ሊሆን ቢችል ከዛ በበለጠ ደግሞ ዛሬ አንገታቸው እየታነቀ ግንባራቸው በገጀራ እየተመታ አጥንታቸው በዱላ እየተሰበረ ሀዲያ ዞን ላይ በቅርብ ባለፉት 3-4 ወራት አካባቢ በአይኔ ነው ሂጅ ያየሁት። ወራቤ ሆስፒታል ላይ ጌታን ተቀበል ተብሎ ነው የተመታ። ጌታን ተቀበል ተብላ ነው አንገቷን ታንቃ እየጮኸች አሽሀዱ አላ ኢላሀ ኢለላህ ያለች። የድህነት ኑሮ ነው የሚኖሩት። ቀለብ አመጡ አልፈልግም አለች። መሬት እንስጥሽ እንረስልሽ አሏት አልፈልግም።
أما جرشة أنا بقول بتمت عوني تدرسوا الزلاي هنا برا كنيا بيفكروا عنده بزوجته أنا بركت بس لحجاباته لسنة لكتابه لله كار لإسلام لأمة وكبر يقوموا جنوا جهدوا كنا ونمو جنوا أهل البيوت النسوم سرايا سرقوا بزوجته كدعوة وجبروا ما عندها نتجروا كنا بجارة سباس ما للنواي باتوا الجبل فند ما أسفلكون موتات على البيت كسجات نار لم يكرتوا كجزات يكونوا ميتوا فند بهم ما يا أكل يهود مسوعة النتيجة كفل الذي الدين إن يازجى زاري الدنيا لا وند موج هتوج بتشجر مكنات كإسلام ولا كفر يزمتونه ويجوك وبللونه وتابلو سنتزم من البيت أسلمنا عينورا إن بزوج لا يساترو نا من البات كتنا أجر كتوست كجت ما تشوم منظر تيجي كي من تيجي نجر كله براسة جزيره هنا لاس فكرم عند تيجي كي تشاند كي كرتا ليك أيها الكل الله ماشي ترى إلا بزوجو برنامجنا تكرر الله السلام عليكم ورحمة الله أنت بتشاند بس عند تيجي كي يا الله ما تقول كل ما بس جزاك الله خيرا هي تيجي يا بترجع يا جابي في بيجي ميت تيجي يا جابي نفس ما تام من قلته تيجي كلو هي ناسا ولا ما كان ما أقرب ولا غيره ما لتنا ولا ما عبد العزيز تتكي يميلو نجار أكيد كتن كده أوه من نشأ جيجي جمرو يتحسب تقريبا كزارة هاي مستس كسلا لا ما لتنا بس زين كنات الحمد لله تساب طال سكيل بق طال بلنا فاتشين قلتن بعدنا نعجر بس وجهه توجهنا وتموجنا عيدنا عندزي بميديا درجة تفضل بعيوتو بتلاقي ما هرسو أكواب يوجلاي ثواب يوجب عليهم بتكيتو يتابعون يهونو وتموجنا توجهنا عيدنا توجهنا وندوتشو تنكسر سوق لاعكراتن هيدو نوالا ربي جلا جنب بعدو بتوتا لا بانس بانس راساتشون أنا قرده يوتش أشون مكالمة لي ميشلو بتيهونا جنزابي بتلاقي جوا قطع ميشلو نهودوش نانو بوتوش كسرتوا لازم ده مثالي ما نساو سالا ما نحاسب دست مسجد أبنت الزال عم مسك أنا بسنت أنا كورس لونو تشين نسيتو تشين كورس وبارلك أبو سوستين ياك أنا بنام ولا سواسي وش يعني ليزني يعني ليزني يبا ده ميبان نهاية سراوج من لما دار باتشوك تذكر عندنا يجب أن بيتايل أدمع تقام من هذا الجزء. أنظاري سأزجع يا بلال الحبشي على ما نعكد أكهيلو بزجاجة ملكو كهونة كهم في تواصل فاتشة بزوج كتوجين داس مزجبة جامدها. يودي في توسرة وموتة أنا كروي كتر سلام ميشل يقول لا تشن أنم تسعد فونا جزاء استواز وسلام يفلك يبدأ تسرع السرعة كروي تبقى كبياس ما. عندهم على فينا تناقض ديتا ينيم جبر ما كان ميلا. سوتش لما فرح رمو انتهاي نتو إسلامي كهونا وسينتر يمنع زكاة جاتشو يتمرت وقتوش من وراء لباتشو سلطانا. كذاك سلطانا وست لسلاسة سو سلطانا بيسلطانا أسر سو وجب قوامي نت بدعاء نت بالناقي كلا نقرأ المهينة من يتكافات المعلوة عندهم على فينا. بدكو عند رجاء راسو نيشالة يدعوا مركزوش من وراء لا يوزونه جنا كل الوجه. بتلاقي أكفروتو تباب سؤال بتبالك بالسفر علي. نهاية النجار تعقدوا ما تقبل وجهه. بيشل. صوت شو ما فرط بتام كله. صوت شو لما فرط. سدستو راجع. صوت صور بقي. صوت لما فرط ما لما تقبل. تزج أبوها لا. بتزج تأجوا تام كله. نسرة تندي كتر ميت درجة. الوان أو الناتل بقول تقولات من مدرجة علم. نزل صورو لا يجتاع. سايحون علم الشريعة علي. أدمنا مسكتة. إيه يتلاعلك هلا ما وجه نكرم تمهر تمشي هذا أرجل زبلو بقلت أنا ساستو بعدين اللي ما أنا بسام كل كلنا نبي
أيهم شسالين فوزان الفوزان حفظ الله ورعاه لذلك قلت له بسوس كمل قياس كم متوتن براسات شيء يكتب بفاسيك يسمى فيديو ريما درس أنا كل مسافة زملو بيجال لما ببدأ بيفلك سن هي بدعة نوع فلقوت لما الردات بيجي أنا بقوله لما يسوي له حرام نوع هيك بنسوا كهيل لا نكلم عبد الله بن سلام رضي الله عنه آية الرجم عند قال له تعالى آية مثلا بنسوا كهيل لا ملاش لمستات رد لمستات آية كهونة مسفرتون يا مولا آية ملاش لمستات يعني ما ببو تجرين لا بأس لا شيخ الإسلام ابن تيمية عليه رحمة الله الجواب الصحيح لمن بدل دين المسيح يمين سوست مجلد الكتاب على الجلسة أنقفوا درسات جونا بالجاجو تجيب تعبر كاتا هزبي سلة بباجو يوترمو ابن القيم الجوزي الهداية الحياة رابع مين يزعفوا كليرا مزعفة أنه يمزعفت وجاجو بما نزعزع تقولوا كي داني تكسالو كهاديس كي داني تكسالو كون جيلوش كمالك توش كهارة سرا كهوري توش كتنبيت مزعفت وفتتلاي بزعمت مال كل ما بنسعو يلونا ين فكرنا ومالت مسرات عشان ين يا عقيدة لا ين يا جا بقاطو كليلة من ما نتاعك داير لا توصل وشيء وبمية ما تطيع كي مش نفهم يعني مالتنا هنا لذي الجمرة راس عشان ما تزداد تعلب بنسوي ما فرافي ما تقطع ولا أساس سوي هذي جد عند وقت العواسة عند وعفوا لنا ساعات يوصلونا عواسة لا يوم محاضرة برنامجنا الانفستي تماريوز برنامج تسبت بتكرمان جد نسجدوس لون لوتش نسجدوش برنامج تزكاش ولا وقتور زميلة تقريبا عن الحياة عملت نامري هنا الزالاي عندي تهداتشن يدبر زي الهجرة ثم تنور الزال الله يحماك هنا أنا بتسبت أو تمرت بيان دال ولا تكرر السكة ما استوى شيء زكت اكسو تشوف بابو حفظ هذا በዛው ደግሞ አንዲት ኔቲቭ ካሴት አባዝቼ ነበር አፍወን እንደለም ያባዛው አንዳሪ ኔ ካሴት ህብረት ኤሌክትሮኒክስ ሄዶ ንማችን ኸይረዲን ሐሰን ረህመሁላህ አባዝቶ ሁለት ፓኬቶች ካሴት ሰጠኝ ነበር እሱን አሰራጨው ካሴቱን እየከፈተች ጥቅሱን እየጻፈች ምን ይያለች ሙሉ ካሴት ሸመደረች ይጣል በተባለበት ቦታ ላይ እሷን ነበር የምታውቀው ካንድ ቀን ወሐደራን ይገኝች የተወሰነ ሰዓት እንደገና ከሸሪቶች አሁን ላይ ደግሞ ሰዎች እየተጠቀሙ ያሉትና እኔም እየተቆምኩ ያለው ወዴት ነው ወደ ቴሌግራም ቻናሎቻችንና ግሩፖቻችን የዩቲዩብ ቻናል ለዛው ተገቡ በኋላ በየጊዜው የሚላኩ መልእክቶችን ለማግኘት እንዲችሉ ሰብስክራይብ እና ላይክ አሁን ያው ልክ እንደለቀቁት አይነት መሰለኝ በዛ አይነት መልኩ የሚከታተሉ ሰዎች ብዙ ነጥቦችን ያገኙ ሊይዙ ይችላሉ እና ይሄ አንዱ አካሄድና ሰዎችን ለመተካት የምንጠቀምበት መንገድ ይሆናል ነው ወደ ፊት ግን እንደ ተቋም ታስቦበት እንደዚህ ደግሞ ቢላሉ ሀበሺ ጀማዎች እንቅስቃሴ ሌላ ምን ያደርግ ካለ ጥሩ ሌሎች ሊመጡ ይችላሉ በዚሁ አካሄዳችሁ ላይ ግን ጣል ማረጋት ነገር ምንድነው ለእንዲህ አይነቱ ትምህርት መድረኮች ቢዘጋጁ በወር ቢያንስ ኮንፈረንሶች እንደዛ ቢዘጋጁ ባለው ወንበር ልክ ብቻ ሰው ቢመጣ በቂ ነው አገጋ ምናልባት እንደ የሻይና የምንድነው የቦሌ ኮርስ የቡና ፕሮግራሞች ያስቸግራሉ ማሚባል ሻይ አይጠጣም በቃይዛቂ ዝም ብሎ ብቻ ሰምቶ መሄድ አይቻልም ይቻላል እንደው ነገሩ ነው ማለት እና ለዚህ ጉዳይ ትኩረት በሰጡት ሰዎችን በብዛት ማፍራት ይቻላል ወንዶችን ከሰዎች በግል በአንድ ግለሰብ ብቻ ጥረት በተደረገ ነገር እንደተባለው ውጤት ላይመጣ ይችላል ማለት ነው አዎ እሺ ወንድማችን ጃውታ ለስክ የምንለው ይህ ምስጢር በየ
ቻናሎች የምንከታተላቸው ምናገምታቸው ዳዎች በሙሉ እነዚህ ነገሮች አይደሉም። ይሄ ነገር እስከመቼ ይቀጥላል? ለምን እንደኔ አስተማራን ሲያጥቶን ሞት እንደነበረ ለማሰብ ሁላችንም ግን ምን ጀምረን ሰርተን የስትራቴጂ ቅየሳ ይደረገና የዳዋት ነው ለምን ተፈጠረ? ለዚህ ትኩረት ካልተሰጠው ኩፍሩ እየሰፋ እኛ ራሳችንን እየተወጣን አይደለም። ሌላው ቀርቶ በማዳመጥና በመከታተል ረገድ ራሱ ተሳትፏችን በጣም ሰፊ ያለ ነው። ፕሮግራሞች ነው የሚወጣው። ይሄ ፕሮግራም ዛሬ ምን ያህል ነው ጥሪው? ማለት በጣም ያዘጋጁታል ክፍሎች ወጭመቶቹ ብዙ ረፍቶበት ይችላል። ግን ተሳታፊ ሳይሆን ይህ ከራስ ይጀምር ልቅር ይህ እያሉ የመጣው ሰው ለመቻመል በተለይ እዚህ ገንዘብና እንትን ያላቸው ሀቂቃ ይህ ጥያቄ የኔም ጥያቄ ነው። እኔ በዚህ ዙሪያ ላይ ብዙ ጥያቄዎች አሉኝ፣ የኔም ጥያቄ ጭምር ነው። መልሱ ደግሞ የሁላችን ነው። በዚሁ አጋጣሚ ደግሞ ትንሽ ለወንድማችን ጠቆም ላደርገው የምፈልገው ሶሻል ሚዲያ ላይ በተለይ በአሁኑ ሰዓት ቲክቶክ ላይ ብገባ፣ ቴሌግራም ላይ ብትሄድ፣ ዋትሳፕ ላይ ብትሄድ የንጽጽር ግሩፖች ማት ነው፣ በጣም ብዙ ነው። ያን የንጽጽር ግሩፕ መጀመሪያ ጊዜ ከዛሬ 7 ዓመት ምናምን አካባቢ ላይ ሲከፍቱ የተወሰኑትን የንጽጽር ግሩፖች አዘግቻለሁ። 8-9 የሚሆኑ ግሩፖች፣ ምክንያቱም ክርስቲያኖች እንደፈለጉ እየገቡ እንደ ቀድም ያልኳቸውን አይነት ጥያቄዎች መርጨት ጀመሩ። የከፈቱ ሰዎች በስማቸውን የከፈቱት የከሌት ግሩፕ፣ የከሌ ግሩፕ፣ የከሌ ግሩፕ ተባለ በመታወቅ ደረጃ ብቻ። ያ መሆን የለበትም በሚል እንዲዘጋ ተደርጎ ወደ አንድ ግሩፕ እንዲጠቃለል ተደረገና ስልጠና በሰፊው መስጠት ጀመረ። በሉ ከከፈታችሁ አይቀር ካሁን በኋላ ክፈቱ። ስትከፍቱ ደግሞ መጀመሪያ ቻናል አድርጉት። ቻናል ላይ ማንም እየገባ ማውራት አይችልም። ያንተን ፕሮግራም ብቻ ነው የምትለቀው። ግሩፕ ላይ ሲሆን ነው የገባ ሁሉ የሚያወራው። ሪስትሪክት ካላደረገው በስተቀር የገባ ሁሉ ያወራል። በዚህ አይነት መልኩ ሴቶችም ወንዶችም፣ ሴቶቹ ለምን ይከፍታሉ ከተባለ በዚህ ዙሪያ ትንሽ ሂንቱ ያላቸው ብቃቱም ያላቸው ሊጋፈቱ ከፈቱ። ሌሎቹ ደግሞ የሌሎችን ኦዲዮች እኛ ያደረግናቸውን ዲቤት ያደረግንባቸውን የድምፅ ፋይሎች ወደዛ ለመልቀቅ ለነሱ፣ ይህም ጥሩ አንድ መንገድ ነው። አሁን ላይ ደግሞ ቲክቶክ እና ቴሌግራም ላይ ራሳቸውን ችለው በብቃት እየተወያዩ ያሉ በርካታ እህቶችም ወንድሞችም አሉ። ይህ አንዱ ነገር ነው፣ እየተሰራ ነው ሙሉ ለሙሉ ባይባልም ማለት ነው። ወደ እኛ እንምጣና መሬት በወረደ ሁኔታ ቅድም እንዳልከው ያው በዛ መልኩ የጋራ ውይይት የጋራ የመፍትሄ ፍለጋ እንቅስቃሴዎች ሲጀመሩ በተባለው መሰረት ጉዳዮች ይሳካሉ እያሰባል በኔ በኩል ማለት ነው። በተረፈ ጥያቄው የሁላችንም ጥያቄ ነው፣ ሁሌም የምጠይቀው ጥያቄ ነው። እኔ ዱዓቶችን ለምሳሌ አንድ ሰው ሄደ አንተ በነዘሰሎም ዙሪያ ብትንቀሳቀስ ምን ይመስላል ብትለው ደስ ላለው ይችላል።
እንደውም አንዳንዶች እናንተ ሙፍቲዎች ናችሁ ያሉበት ማጋጣሚ አለ። ብዙ ጊዜ በተደጋጋሚ ተብያለሁ። የሸኹል እስላም ኢብኑ ተይሚያን ኪታቦች ጠቅሼ ሳቀርብ እንዲህ ጽፏል ኢብኑ ተይሚያ ያለኛ፣ ስሙን አልጠቅስላችሁም ታውቁታላችሁ ብዙዎቻችሁ፣ ጽፏል ኢብኑ ተይሚያ አዎ እንግዲያውስ ይወጣለት ሙብተዲ ነው አላለኝ። ቢድዓን እኮ ከኢብኑ ተይሚያ በፊት አያውቀውም እሱ። ቢድዓንና ሙብተዲ ምን እንደሆነ ከኢብኑ ተይሚያ የኢብኑ ተይሚያ ነው የደረሰ ለረሳን የመረቁን የጣቢ ነጣቢ ያህል እንኳን አያውቅም፣ ይወጣለት ነው አለ። በቃ ከዚህ በላ እዚህ ጋር ብንቆም ይሻላል አልኩኝ። ምክንያቱም ከእብድ ጋር ማውራቴን አልነበረ የሚያወቁት፣ ትክክለኛ ሰው ነው ብዬ ነበር ያሰብኩትና አቆም። ይህም አለ ልልህ ነው። በዚህ ይብቃንና ጥያቄህን ግን እንደ መልእክትም ጭምር ነው የምወስደው። ለዚህ ነው እነሱን ይመለከታል ያልኩ። ስብሓነከ ላሁ ወቢሐምዲከ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።